ሰላም ሰላም እንዴት ናችሁ? ሰላም ናችሁ? እኔ የሉል እግዚአብሔር ስም የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደ ቻናሌ እንኳን ደህና መጣችሁ ይላልኩኝ። ለቻናሌ አዲስ የሆናችሁ ሰብስክራይብ የምትለው ምልክት በመጫን ዘወትር የምለቃቸው ቪዲዮዎች እንዲደርሷችሁ የደወል ምልክቱን ትጫናላችሁ ማለት ነው። ከዛ በመቀጠል እንግዲህ ኮሜንት ለምታደርጉልኝ ለምታበረታቱኝ ከልብ አመሰግናለሁ። እና ለዛሬ ደግሞ ይህንን እንጀራ እንዴት እንዳዘጋጀሁት እሱን ላሳያችሁ የመጣሁት ማለት ነው። በቀጥታ አሁን እንጀራውን እንዴት እንዳዘጋጀሁት አብረን እናያለን ማለት ነው። እንግዲህ ከመጋገር ነው የጀመርኩት። እየጋገርኩት ያለው እንጀራ ይህንን ይመስላል። ይሄው ጋግሬ ጨርሼ እንደምታዩት ነው። እና እንዴት እንዳዘጋጀሁት ላሳያችሁ። ያው በቅድሚያ ዱቄቴን ከመንፋት ነው ልጀምረው ማለት ነው። ነጭ ጤፍ ነው እንግዲህ እዚህ ታሽጎ የሚሸጠው ነው የምጠቀመው ማለት ነው። እና ከዛ ነፋዋለሁ። ባይዘው ቆሻሻ አለው እና ቆሻሻውን ማጣራት አለበት ንጹህ እንዲሆንልን ቆሻሻው መውጣት አለበት። ይሁን የምታዩትን ይመስላል። ይሄን ያህል ነው ቆሻሻ የሚወጣው። ወንፊቶቹ በጣም አሪፍ ናት። በደንብ ነው ፊልተር የምታረገው ማለት ነው። እና እንዲያደረኩኝ ሁሉንም እነፋዋለሁኝ ማለት ነው። እንግዲህ አሁን ይሄው ዱቄቴን ነፍቼ ጨርሻለሁ። እና ሀብሽ ነው ማረግበት። ንጹህ ጤፍ ከሀብሽ ጋር ነው ማለት ነው። ያው ሀብሽ አንደኛ ለሽታውም ለጤናም ጥሩ ስለሆነ ሀብሽ ብንጠቀም አሪፍ ነው። በዛ ላይ እንጀራችንን ለስላሳ ያደርግልናል ሀብሽ ብናረግበት ማለት ነው። እና እርሾ አድርጋለሁ። ከዛ በእጄ በደንብ አድርጌ ነው እኔ አሽቼ ማቦካው። ካቦካሁት በኋላ ደግሞ አሳያችኋለሁ። ይሄው አሁን አብኩቼ ጨርሼ የምታዩትን ይመስላል። አሁን በቀጥታ ሊጥ ማድረግበት ባልዴ ያለኝ ባልዴ ላይ አደርጋለሁ ማለት ነው። ይኸው ባልዴ ላይ ገልብጬ ከዛ ውሃ አደርግበታለሁኝ። ውሃው አንደኛ እንዳይኮመጥጥ ያደርገዋል፣ ሁለተኛ ነገር ደግሞ ቆሻሻም ካለው አቦ ስለሚወጣ ውሃ አድርገንበት ብንተወው በጣም አሪፍ ነው ማለት ነው። ይሄው አሁን ልጋግረው ነው። የሁለት ቀን ቡኮ ነው ማለት ነው ይሄ። እና ውሃዬን መጀመሪያ መድፋት መቻል አለብኝ። ውሃውን ካልደፋ ነው የሆነ የሚኮመጠጠ እንትን ስለሚኖረው እንደዚህ ውሃውን ብናነሳለት ጥሩ ነው። በዛ ላይ ንጹህ ነው የሚሆንልን ማለት ነው የቀረው። ይሄው እንደዚህ ውሃዬን ካነሳሁት በኋላ በቀጥታ አቀጥነዋለሁኝ ማለት ነው። በደንብ አድርጌ ካማሰልኩት በኋላ ከዛ እናቀጥነዋለን። እና ለዛሬ እንግዲህ ያው ካላችሁ ስለሆነ ያዘጋጀሁት በዚችኛዋ ባምቦ ውሃዋን ማቀጥ ነው። ይሄኛውን አምቦ ውሃ ብትጠቀሙ ተመራጭ ነው። ምክንያቱም ይሄኛው አምቦ ውሃ ምንም የለውም፣ ሁሉም ነገሩ ዜሮ ዜሮ ነው። ይኸው እዚህ ጋር እንደምታዩት ምንም ኮንቴንት የለውም። ስለዛ ሳይድ ኢፌክት አይኖረውም ማለት ነው። እና እንደዚህ አይተን ምንም የሌለውን አምቡሃ ብንጠቀም አሪፍ ነው። አሁን ያኛው ዝም ብሎ የሚጠጣውን ብንጠቀም ትንሽ እንትን ሊልብን ይችላል ለጤናችን ማለት ነው። ያለውን ሪያክሽን አናቅም። ይሄ ግን ዜሮ ዜሮ ስለሆነ ብዙ ምንም ችግር ያስከትላል ብዬ አላስብም። አሊያ ደግሞ በአብሲት መጋገር እንችላለን ማለት ነው። አሁን እንግዲህ ያው እንደዚህ አቅጥኛዋለሁ፣ እንጋግረዋለን። ይኸው እንጀራው ይህንን የምታዩትን ይመስላል። በጣም አሪፍ እንጀራ ነው ሆኖ የወጣው። እንደዚህ እያደረጋችሁ መጠቀም ትችላላችሁ ማለት ነው። በጣም አሪፍ እንጀራ ነው። ለስላሴው ራሱ በጣም ነው ደስ የሚለው። እና እንዲያደርጋችሁ ብታዘጋጁ እላለሁኝ። እስከ መጨረሻ ቪዲዮውን ብታዩት አሪፍ እንጀራ ነው። ያው መጀመሪያ ላይም ስላሳየኋችሁ እንጀራውን አይታችሁታል። በጣም አሪፍ እንጀራ ነው የሚሆነው። እና እንዲህ አድርጋችሁ ተጠቀሙ ብዬ ልላችሁ እወዳለሁኝ። እንደምትወዱት ደግሞ ባለሙሉ ተስፋ ነኝ።
ይሄው አሁን እንጀራን ጋግሬ ጨርሻለሁ። እንግዲህ ይሄን የምታዩትን የመሰለ እንጀራን ይጋግርኩት። ወደዳችሁት ላይክ እንዲሁም ደግሞ ሼር ማድረጋችሁን አትርሱ። ሐሳብ አስተያየቶቻችሁ እንግዲህ ጠብቃለሁኝ። በሌላ ቪዲዮስ እንገናኝ። ቸርን ሰንብት። መልካም ጊዜ ይሁንላችሁ።